የሚባለውን ሐሳብና ፕሮጀክት አጋምሰን ገበታ ለሀገርን እንጀምር ስለሆነ እዚህ የተጠራችሁ የሥራ ኃላፊዎች የገበታ ለሀገር አብይ ኮሚቴ ሆናችሁ በሚቀጥሉት ወራት ሀብትና ሐሳብ የማሰባሰብ ስራውን በጋራ እንድንሰራ ሀብትና ሐሳብ ማሰባሰብ ከተሳካልን በኋላ ያሰብነውን ተግብረን ለመላ ኢትዮጵያ ሕዝብ ብልጽግና የሚጨበጥ የሚዳሰስ የሚቻል መሆኑን ማሳየት የምንችልበት አንድ ገዘፍ ያለ ሐሳብ በውስጡ የያዘ ስለሆነ ሀብት ከማሰባሰብ ጀምሮ የተሰበሰበውን ሀብት በትክክል ስራ ላይ መዋሉን የሚያረጋግጥ አብይ ኮሚቴ ይሆናል። የቀሩ ግለሰቦች ሊኖሩ ይችላሉ። የአብይ ኮሚቴ በስሩ ንዑሳን ኮሚቴዎች ስለሚኖሩት ሁሉንም ስራ ሀብት ማሰባሰቡን፣ ሀሳብ ማሰባሰቡን እና ወደ ተግባር መቀየሩን የሚመራ ይሆናል ማለት ነው። ገበታ ለሸገርን ለማስታወስ አዲስ አበባን እንደ ስሟ አበባ እናስመስላታለን። አዲስ አበባ አበባ ለመሆን የምትችል በመዘንጋቷ ብቻ የቆሻሻ ምልክት የሆነች በመሆኗ በዓለም ላይ የሚታዩ በእኛ በውስጥ አቅም ሊሰሩ የሚችሉ ፕሮጀክቶችን በመስራት ገጽታዋን መቀየር እንችላለን የሚል ህልም ታስቦ አብዛኛዎቻችሁ የገበታ ለሸገር ኮሚቴ በመሆን ተሳትፋችኋል። ስራው ከኤርፖርት እስከ እንጦጦ የተያያዘ ነው። ኤርፖርቱን ማደስ፣ ከኤርፖርት እስከ አብዮት አደባባይ ያለውን መንገድ በተወሰነ ደረጃ ማዘመን፣ ከአብዮት አደባባይ እስከ እንጦጦ ሲኬድ መሀል ላይ ያለውን የሽሮ ሜዳ መንገድ ችግር መፍታትና ማገናኘት፣ መሀል ላይ ዩኒቲ ፓርክ እና ሸገር ፕሮጀክትን መስራት የሚያካትት ሲሆን እነሱ መስመር ከያዙ በኋላ መስቀል አደባባይን በአዲስ መልክ ለብዙ ነገር መዋል እንዲችል የማደሱ ስራ አሁን በከፍተኛ ፍጥነት እየሄደ ነው ያለው። ከመስቀል አደባባይ የቸርችል ጎዳናን ይዞ እስከ መዘጋጃ ቤት፣ መዘጋጃ ቤቱን ማደስ፣ ለጋሃርን በአዲስ መልክ መቀየርና ከለጋሃር እስከ መዘጋጃ ቤት ያለውን መንገድ ለቱሪስቶች ምቹ፣ ለነዋሪዎች ምቹ፣ ለቢዝነስ ሰዎች ምቹ እና የከተማችንን ሻል ያለ ገጽታ እንዲያሳይ፣ ቦሌ በአዲስ መልክ የሚታይ ከባቢ ሲሆን ፒያሳ ደግሞ ቀደም ብሎ የነበረውን የከተማዋን ገጽታ ሁለቱንም በማዘመን ከፍ ለማድረግ፣ ከእንጦጦ እስከ ፒኮክ ያለውን ውሃ ሪቨር ለወክዌይና ለባይክሩት እንዲመች በማድረግ የከተማዋን ገጽታ ካለበት ሁኔታ ከፍ ማድረግ እንዲቻል ሰፊ ሳቢ በውስጡ የያዘ ስራ ነበር። ከዚህ በተጨማሪ የላይብረሪ፣ የአድዋ ፓርክ፣ ሌሎች የግለሰብ ህንፃዎች በተለይም በመንግስት ተጀምረው ሳይጠናቀቁ የቆዩ የኢንሳን ህንፃ የመሳሰለ የንግድ ባንክ እና የተለያዩ ባንኮችን በመጨረስ ከተማ ውስጥ ያለውን የቢዝነስ አክቲቪቲና የከተማዋን ገጽታ ከፍ ማድረግ ያሰቡ ስራዎች በአንድ ወገን በጥንቃቄ እና በትብብር የከተማ መስተዳድር፣ የፌዴራል መንግስት፣ የግል ባለሀብቶች፣ ወጣቶች፣ ዜጎች ተባብረው የሰሩት ስራ ነው። የዜጎችን ትብብር፣ የደካሞችን ቤት በመጠገን ትምህርት ቤት በማደስ ሆስፒታሎችን በማደስ ችግኝ በመትከል በወር አንዴ ከተማችንን በማጽዳት ያላቸው ማዕድን በማጋራት መልካም ዘር የመዝራትና መልካም ተግባር የመፈጸም ሆሊስቲክ የሆነ እንቅስቃሴ ባለፈው ዓመት ተካሂዷል። ይህ በፌዝ 1 የሚወሰድ ስራ በሚቀጥለው ዓመት በአዲስ አበባ ላይም ተጠናክሮ የሚቀጥል ይሆናል። ከሸገር ግራና ቀኝ ፌዝ 2 ፕሮጀክቶች ሪቨሩን እና የጀመርናቸው ሙሉ በሙሉ ማጠናቀቅ፣ ከነሱም ውጪ በተለይ የመንግስት ቢሮዎች ማዘመን ማሻሻል፣ የግል ኩባንያዎች እነሱም መስሎ ማዘመን ማሻሻል፣
አካባቢን መቀየር ግሪን ማድረግ ለሰዎች ምቹ ማድረግ በእያንዳንዱ የመንግስት ቢሮ ፊት ለፊት ሰፋ ያለ ቦታ ካለ ግሪን ማድረግ ብቻ ሳይሆን ለሰዎች ወክ ማድረጊያ ቦታ ምቹ እንዲሆን ሲያልፉ ሲያገሩ ማረፊያ ደግሞ ወንበሮችን ይኖራቸውና ከተማውን ትንሽ ለደሃውም ለመካከለኛ ገቢ ላላቸው ሰዎችም ለሀብታሙ ምቹ የማድረግ እሳቤ የያዘ ነው። ይህ እሳቤ ከቢሮ እስከ ሀገር ብለን ጀምረን ቢሮ ላይ ግቢያችን ላይ እና በዋና መናገሻችን ሰፋፊ ስራዎች ተሰርተው ውጤቱም አመርቂ መሆኑ ታይቷል። ይህንን ስራ ከአዲስ አበባ ወጣ ማድረግ ያስፈልጋል። ከአዲስ አበባ ወጣ ስናደርግ አዲስ አበባ የጀመርነውን ስራ ማቋረጥ ማለት አይደለም። አዲስ አበባ የጀመርነው ስራ ተጠናክሮ ይቀጥላል። እንደ ባህል ችግኝ ተክላለን፣ እንደ ባህል ከተማ እናጸዳለን፣ እንደ ባህል ቢሮዎቻችን እናሻሽላለን። እስካሁን በኤርጎኖሚክስ በጣም ጥሩ የሚባል ለውጦች አሉ። እሱን በሰው ጭንቅላት ውስጥ ለውጥ በማምጣት በምንሰጣቸው ሰርቪሶች መልካም አስተዳደር ተብሎ ተደጋጋሚ የሚነሳውን ሀሳብ የሚያሟላ ሙስና፣ ሌብነት የቀነሰ አገልግሎት ለመስጠት ብዙዎች ፍቃደኛ የሆኑበትን የስራ ባህል መፍጠርና ዜጎች በሚያገኙት ሰርቪስ ደስተኛ እንዲሆኑ ማድረግ በቀጣይነት የሚሰራ መቋረጥ የማይገባው ስራ ሲሆን አሁን የተሰባሰብንበት ዋናው አላማ አምና በዚህ ጊዜ ገበታ ለሸገር ብለን ሀብት ሰብስበን ውጤታማ ስራዎች መስራት ስለቻል ዘንድሮ ገበታ ለሀገር ኦፊሻሊ ኮሚቴው ስራው የሚጀምርበት ቀን ዛሬ ይሆናል። የገበታ ለሀገር ዋነኛ ዓላማ የተለያዩ ባለድርሻ አካላት እውቀታቸውን ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ ሻገር በክልል ከተሞች ለቱሪስት መስህብ የሚሆን የስራ እድል የሚፈጥር የኑሮ ዘያችን የሚያዘምን የሚያሻሽል አዳዲስ ስራዎች መስራት ይቻላል። ተፈጥሮን ሳናውክ የተሰጠኑን ተፈጥሯዊ ሀብቶች ሳንረብሽ ቫልዩ አድ በማድረግ ዘመናዊ አካባቢዎችን በመፍጠር ለእኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር ዓላማ ነው በውስጡ የያዘው። አሁን ለጊዜው በሶስት ክልል ሶስት ቦታ ተመርጠዋል። አንደኛው ጎርጎራ ነው። ጎርጎራ በጣና ሐይቅ የሚገኝ እጅግ ውብ የሆነ ቦታ ጎንደርና ባህር ዳርን የሚያማክል ጎርጎራን በተወሰነ ደረጃ በማዘመን ወደ ጎንደር ወደ ባህር ዳር የሚሄዱ ቱሪስቶች ተጨማሪ ማረፊያ እንዲኖራቸው የሚያስችል ጣናን ከጥቃት ለመከላከል የሚፈልጉ ኃይሎችም በርቀት ሳይሆን በቅርበት የጣናን አጠቃላይ ስፋት እና ሁኔታ ለመገንዘብ እድል የሚያገኙበት ተመራማሪዎች ለመመራመር የሚያርፉ ሰዎች ለማረፍ የሚጽፉ ሰዎች ለመጻፍ አሳቢያን ለማሰብ ምቹ የሆነ ከባቢ መፍጠር የሚያስችል በተፈጥሮ የተሰጠን አሁን የሰዎችን ተጨማሪ ጥረት የሚጠይቅ ቦታ ነው። ጎርጎራ አፈጣጠሩ በራሱ ለቱሪስትም ሆነ ለሀገሬው ሰው እጅግ ሳቢ የሆነ በተፈጥሮ ሁሉን ነገር የታደለ ነው። የሚቀረውን መሰረተ ልማት በማሟላት የክልሉ መንግስት፣ የክልሉ ባለሀብቶች፣ የፌዴራል መንግስትና መላው የኢትዮጵያ ሕዝብ እንደ አንድ መዳረሻ የሚያለማ ቦታ ይሆናል። ሁለተኛው ወንጪ ነው። ወንጪ በምዕራብና በደቡብ ምዕራብ ሸዋ መካከል የሚገኝ ሁለት ሐይቆች በ10 ኪሎ ሜትር ርቀት ውስጥ የሚገኙበት እጅግ ማራኪ የሆነ የተፈጥሮን ሙሉ የሆነ የመስጠትና የአርት ብቃት የሚያሳይ ተራራ ግሪን ውሃ ያለው መጠነኛ ስራ በመስራት ከአዲስ አበባ በጣም ቅርብ ቦታ በመሆኑ ብዙ ሰዎች ቅዳሜና እሁድ እየወጡ ሊዝናኑበት የሚችሉ የአካባቢ ማህበረሰብም ስራ በማግኘት የስራ እድል በመፍጠር ኑሮ እንዲያሻሽል እድል የሚሰጥ የተሰጡንን ጸጋዎች የማየት እና የማበልጸግ አቅማችንም ልምምዱን ከፍ የሚያደርግ በአምቦና በወሊሶ መካከል ያለ ቦታ ሆኖ ብዙም በልማት ለውጥ ካላመጡ የሀገራችን ከባቢዎች አንዱ በመሆኑ
ይሄን እንደ ኢንትሪ ፖይንት ወስደን ብንሰራ አምቦንም ወሊሶንም አካባቢውን በጥቅሉ ለማንሳት እድል የሚሰጥ ስለሆነ እጅግ ማራኪም ቦታ በመሆኑ እዚህ ጋር ኢንቨስት የምናደርገው ማንኛውም ነገር ለሀገራችን በብዙ መልኩ የሚጠቅም ስለሆነ ሁለተኛው ምርጫችን ወንጪ ሆኗል። ሶስተኛው ኮይሻ ነው። ኮይሻ በኮንታ ወረዳ የሚገኝ ወላይታን ዳውሮን ከፕሮጀክት አንጻር ደግሞ ግቤ 3ን እና የኮይሻን ፕሮጀክት አስተሳስሮ የያዘ ቦታ ነው። በተፈጥሮ በጣም ይበለጸገ በዚያው ስፍራ እጅግ ትልቅ የሚባል ናሽናል ፓርክ ያለው ተራራማ እንዲሁም በግድቡ የሚገኝ ውሃ የኦሞን ተፋሰስ የያዘ በርካታ ዞኖችን ይዞ ለመነሳት የሚያስችል ኮይሻ ጀምረን ወደ ታች ኦሞን ተከትለን እስከ ጂንካ ድረስ ባለው ሰፋፊ ልማቶች ማካሄድ የሚያስችል አከባቢውን ሰብሰብ አድርጎ የሚያነሳ የኑሮ ዘይቤን የሚያሻሽል እና በተፈጥሮ ያለውን ጸጋዎች ለመጠቀም እድል የሚሰጥ ቦታ ነው። ከሶስቱ ቦታ በተጨማሪ የተመረጡ በርካታ ቦታዎች በየክልሉ ያሉ ቢሆንም አሁን ባለን ውስን ሀብት ውስን የማስፈጸም አቅምና ብቃት የተነሳ ሁሉን ጀምረን ሁሉን ሳንጨርስ እንዳንቆም ዘንድሮ ጎርጎራን ወንጭንና ኮይሻን ለመጀመርና ልክ በሸገርን በማስዋብ ፕሮጀክቶቻችን ምርጥ አፈጻጸም እንዳሳየነው ሁሉ መላው የሀገራችን ህዝቦችን በማስተባበር ጭንቅላት ያላቸው ሐሳብ እንዲያመነጩ ገንዘብ ያላቸው ገንዘብ እንዲያመነጩ ጉልበት ያላቸው ጉልበት እንዲያመነጩ በማድረግ እነዚህን ቦታዎች ማዘመን ብንችል አሁን በሸገር ፕሮጀክት የተሳተፈው ቲም 3 ቦታ ተከፍሎ 3ቱን ፕሮጀክቶች የሚመራ ሲሆን በ3ቱ ፕሮጀክቶች ተጨማሪ የመምራት አቅም የማድረግ አቅም ያላቸውን ግለሰቦች መፍጠር ከቻል 10-15 ፕሮጀክቶች በሚቀጥሉ ጊዜያት ለመጀመርና ለመምራት የሚሰራ ሰውና የሚሰራ ቦታ ለመፍጠር እድል የሚሰጥ ስለሆነ ይህ ኮሚቴ ኢትዮጵያን ለማበልጸግ ኢትዮጵያን ወደ ሚገባት ከፍታ ለመውሰድ ያለን ጉጉት በዚህ አፕሮች ጭቃ እየነካን ቦታ እየመረጥን በመረጥናቸው ቦታዎች ላይ ሳንዛነፍ በሙሉ ልብና ጭንቅላት እየሰራን የሚታይ የሚጨበጥ ውጤት እያመጣን ሁሉም ሀገር እንዳደገው በቅደም ተከተል የሚያድግ ሊያድግ የሚችል አቅም ያለው ሀገር ማድረግ ይተበቀብናል። እንግዲህ በሁሉም ዓለም ያሉትን እድገቶች ስንመረምር በወሳኝ መልኩ የሀገሬው ዜጋ ያልተሳተፈበት እድገት በየትም ሀገር አልመጣም። በእኛም ሀገር ኢትዮጵያን ለማዘመን ለማበልጸግ ከደህነት አረንቋ ለማውጣት የኑሮ ደረጃዋን ለማሻሻል የሚፈልግ የትኛውም ዜጋም ባይሆን የኢትዮጵያ ወዳጅ የሆነ የትኛውም ግለሰብና ቡድን አሁን በጀመርነው መንገድ በማገዝ ብቻ እና በተግባር በመስራት ብቻ ኢትዮጵያን መቀየር የሚቻለው በመንግስት በጀት በተለመደው የመንግስት አሰራር ብቻ ኢትዮጵያ መቀየር አይቻለም። የመንግስት በጀት እንደተጠበቀ ሆኖ ያንንም በጀት ሳንነካ ተጨማሪ ጊዜ ተጨማሪ ጉልበት ተጨማሪ ሀብት በማፍሰስ ህዝባችንን በማስተባበር በጀቱ የማይሸፍናቸው አዳዲስ ስራዎች በመስራት የምንማርበት እኛም እንቀየርበት አከባቢ የምንቀየርበት ሀገር እንደሚቀየር እንደሚለወጥ የምናሳይበት ብዙ ወጣቶች ለመፍጠር የሚነቃቁበትን አውድ መፍጠር ይቻላል። ገበታ ለሀገር ብዙ ኃይሎችን ማሳተፍ ይጠይቃል። አንደኛ በኢትዮጵያ ያሉ የግል ባለሀብቶች ኢትዮጵያ የሚሆኑ ከኢትዮጵያ ውጭ በዜግነት ከኢትዮጵያ ውጭ ሆኑ ግን ኢትዮጵያ ውስጥ የሚሰሩ በአንደኛ ደረጃ ገበታ ለሀገር 10 ሚሊዮን ብር የሚከፈልበት የቪቪአይፒ እራት ያለው ሲሆን በሁለተኛ ደረጃ 5 ሚሊዮን የሚከፈልበት የቪአይፒ እራት አለው። እነዚህ የ10ና የ5 ሚሊዮን በሁሉም ሪስፖንስ የተለያየ ደረጃ ያላቸው ሲሆን የግሉ ሴክተር
እነዚህን ገበታ ለሀገር የሚከፈል ገንዘብ በግሉ በኩባንያው በቤተሰብ ስም አስፈላጊ ከሆነም አንዳንድ በህይወት የሌሉና ስማቸው እንደገና በታሪክ ውስጥ እንዲታወሱ የሚፈልጉ ሰዎችን ስም በመጠቀም ትኬት መግዛት ይችላሉ። 5 ሰው 6 ሰው እንደ ቤተሰብ በአንድ ሰው ስም የ10 ሚሊዮን ወይም የ5ቱን መግዛት ይቻላል። እንደ አንድ ቤተሰብ ስም ይወሰድና በኢትዮጵያ የብልጽግና ታሪክ ውስጥ አሻራቸውን ያኖረ ግለሰብ ወይም ቤተሰብ ወይም ኩባንያ ተብሎ ይጠቀሳል። ይህን ትኬት እና ገበታ ለሀገር ላይ የሚደረግ ተሳትፎ በኢትዮጵያ እንዳይወሰን መላው የግሉ ሴክተር የኩባንያ ኃላፊዎች፣ ታላላቅ ሰዎች እና ኮሚቴ አባላት የውጭ ዜጎችን በማስተባበር ገበታ ለሀገር ላይ እንዲሳተፉ ማድረግ ይኖርብናል። ይሄ ከዛሬ ጀምሮ በሚቀጥሉት 2 ወራት በቅድሚያ ገንዘቡን በሚከፈቱ አካውንቶች እያስገባን ሰብስበን በሚወሰን ቀን ምናልባት በጥቅምት ወር መጀመሪያው ያጋማሽ አካባቢ በሚወሰን ቀን የመጨረሻው የራት መዝጊያ ይደረጋል። ሁለተኛው በዚህ መልክ 10 እና 5 ሚሊዮን ማውጣት የማይችሉ ነገር ግን በኢትዮጵያ ብልጽግና ውስጥ አሻራቸውን ማሳረፍ ለሚፈልጉ ሰዎች የኢትዮ ቴሌኮም ልክ እንደሌላው መዋጮ በኤስኤምኤስ 5 ብር 10 ብር የሚያዋጡበትን እድል በመፍጠር እያንዳንዱ ዜጋ የሚሳተፍበት ሀብት ያላቸው ብቻ ሳይሆን ሀብት የሌላቸውም ባላቸው አቅም የሚሳተፉበት አሻራቸውን የሚያሳርፉበት እድል ይፈጠራል። ለዲያስፖራውም በተደጋጋሚ የተለያዩ ቻሌንጆች ያቀረብን ቢሆንም አሁንም በተጨማሪ ተስፋ ሳንቆርጥ በዚህ ፕሮጀክት ውስጥ አሻራዬን ማሳረፍ እፈልጋለሁ፣ 5ም 10ም 100ም 1000ም ያለኝን በዚህ ጉዳይ ባዋጣ እና የሀገሬን ለውጥ ባይ እኔም ስመጣ ልጆቼንም ሳመጣ ማረፊያ እና ማሳያ ይኖረኛል ብለው የሚወስኑ የሚፈቅዱ ዲያስፖራዎች ካሉ እነሱም በሚከፈትላቸው አካውንት በስማቸው አቅማቸው የፈቀደውን ያክል እንዲያዋጡ ይደረጋል። የመንግስት ሰራተኞች፣ ባለስልጣናት፣ ሀገርን ለመቀየር በሚደረግ በዚህ ሩጫ ውስጥ ሁሉም ሰው ግንባር ቀደሙ ነው። በግል ስሙ፣ በቤተሰቡ፣ በህይወት በሌሉ ወንድምና እህቶቹ፣ በአባቱ ወይም በሚያደንቃቸው ሰዎች ስም በዚህ ጉዳይ ውስጥ አሻራን ለማሳረፍ ኮንትሪቢዩት ያደርጋል። ይሄ በገንዘብ ነው። ከገንዘብ ውጭ በእውቀት እውቀት ያላቸው ሰዎች እነዚህ ቦታዎች ሰፋፊ ዲዛይን፣ ሰፋፊ ጥልቀት ያለው እሳቤን ስለሚጠይቁ በቦታው ሄዶ ሀሳብ የማመንጨት ስራ እንዲሰሩ ይጠበቃል። ከነሱ ውጭም በጉልበት ችግኝ በመትከል አካባቢ ላይ በሚሰራው ስራ በመሳተፍ የጉልበት ተሳትፎን የሚያደርጉ ግለሰቦችም እንደዚሁ በዚህ ሂደት ውስጥ አሻራቸውን እንዲያሳርፉ ይጠበቃል። ከዚህ ኮሚቴ የሚያስፈልገው በሁሉም መንገድ ሀብት፣ እውቀትና ጉልበት ማሰባሰብ የሚቻልበትን መንገድ እያንዳንዱ የኮሚቴ አባል በግልና በሰብ ኮሚቴ አማካኝነት ኢኖቬቲቭ በሆነ መንገድ ሀብት የማሰባሰብን ስራ መስራት ይጠበቅብናል። የሚዲያ ተቋማት ዋነኛው አጀንዳችን ገበታ ለሀገር መሆኑን ተገንዝባችሁ፣ ሌላው በመንግስት በጀት የሚሰራው ሩቲን ስራ እንደተጠበቀ ሆኖ የኢትዮጵያን ብልጽግና ለማረጋገጥ ከአዲስ አበባ ወጣ ብለን በሀገር ደረጃ ትርጉም ያለው ኢምፓክትፉል የሆነ ስራ ለመስራት መነሻ መሆኑን በመገንዘብ አካባቢውን ስራ ሳንጀምር የተጠቀሱትን 3 ቦታዎች ቀድማችሁ ሄዳችሁ ያላቸውን ተፈጥሯዊ ጸጋ ለህዝብ ማሳወቅ፣ ስራው ሲሰራ በሂደት ውስጥ የስራውን ሂደት ሪከርድ በመውሰድና ለህዝቡ በማሳወቅ በመጨረሻም ስራው ሲጠናቀቅ በቅርቡ እንዳደረግነው አይነት ዶክመንተሪ የተሟላ ዳታ ኑሯችሁ ስራ መስራት እንድትችሉ በሁሉም ቋንቋ ሚዲያዎች ከዚህ አንጻር ስራዎችን እንድትሰሩ፣ ምሁራን ቢያንስ በእነዚህ ቦታዎች ላይ ያሉትን ጸጋዎች በአርቲክል መልክ በመጻፍ የማንቃት ስራ እንድትሰሩ፣ የባንክ ሙያተኞች፣ ኃላፊዎች፣ በግላችሁም በተቋማችሁም በዚህ ጉዳይ ውስጥ በስፋት እንድትሳተፉ አደራ ማለት እፈልጋለሁ። የኮሚቴ አባላት ለዚህ ታላቅ ስራ መመረጣችሁ እንደ ትልቅ እድል ተወስዶ በጥቅል የኮሚቴ አባል ሳይሆን እያንዳንዱ ግለሰብ በዚህ ውስጥ ያለውን ሚና ዝርዝር እቅድ አውጥቶ ያስገኘውን ውጤት
በሚገልጽ መንገድ በኋላ የሚገመገም እንደሆነና አሻራ ሲባል አሻራ ነው። አሻራ መርገጥ ይፈልጋል፣ መንካት ይፈልጋል። አሻራን በማየት ብቻ ማኖር አይቻልም። አሻራን ማኖር የሚቻለው በዚያ ቦታ ላይ በተሟላ ጉልበት በእጅም ይሁን በእግር በመንካት ነው። ምልክት መተው የምንችለውና የኮሚቴ አባል መሆን ብቻውን በቂ አይደለም። ከዚያ ባሻገር በደንብ የሚታይ የሚጨበጥ ምልክት መተዋችሁን የሚያረጋግጥ ስራ መስራት ይጠበቅባችኋል። በእኛ በኩል አንድም ብር ከዚህ ውስጥ ላልተገባ ስራ እንደማይውል፣ ለግል ጥቅም እንደማይውል፣ ሙሉ በሙሉ ገንዘቡ ህዝቦች፣ ግለሰቦችና ቡድኖች፣ ኩባንያዎች ላሰቡት፣ ላለሙት፣ ሀገርን ለመቀየር ስራ እንደሚውል፣ ለዚህ ባዋጣ በትክክል ስራ ላይ ይውላል ወይ የሚል ስጋት ፈጽሞ እንዳይፈጠር አድርገን ነው የምንመራው። የገበታ ለሸገርም በዚህ መንገድ የተመራው። መዋጮ ሲባል ሁሉን ስራ የሚሰራው ያ ገንዘብ ማለት አይደለም። የአዲስ አበባ ከተማ መስተዳድር ሰፊ ሀብት መድቧል። የፌዴራል መንግስት በጣም ብዙ ሀብት መድቦ አግዟል። የውጭ ወንድም አገሮች፣ የልማት አጋሮች ሰፊ ድጋፍ አድርገዋል። በእኛ መዋጮ ብቻ የሚሰራ አይደለም። የእኛ መዋጮ ግን ሌሎች እንዲያግዙ የሚያነሳሳ ነው። የእኛ የተግባር እና የትኩረት አሰራር ሌሎች ይህ ጉዳይ ይሳካል ብለው የድል ተጋሪ፣ አሻራ የማኖር ተጋሪ እንዲሆኑ የሚያነሳሳ ስለሆነ ቅድሚያ መውሰድ ያለበት እያንዳንዱ ዜጋ ነው። በደሞዙ፣ በጉልበቱ፣ በእውቀቱ፣ ባፈራው ሀብትና ጥሪት ይህንን ሀሳብ የመደገፍና ከእኛ ጎን በመሆን ሶስቱን ፕሮጀክቶች በፍጥነት ጀምረን እንድናጠናቀቅ ከዚያም በርካታ ፕሮጀክቶች በሀገር ደረጃ እንድንጀምር እና ብዙ ሰዎችም ይህን ፕሮጀክት መምራት አቅም እንዲኖራቸው ትምህርት የሚገኝበት የተፈጥሮ ሀብታችን የምናወጣበት ለዓለም የምናሳይበት እኛም ወደ ስራ የምንገባበት በስራም ሀገር እንደሚበለጽግና እንደሚቀየር የምናይበት የምናሳይበት ለትውልድ የሚተው ነገር የምንጥልበት ስለሆነ በሙሉ ልብ እንድንሳተፍ መላ ኢትዮጵያ ሕዝብም ይህ ጉዳይ አስፈላጊ መሆኑን ተገንዝቦ በኢኮኖሚው፣ በማህበራዊው፣ በፖለቲካው ከዚያም ባሻገር ሀገረ መንግስቱን በሙሉ መሰረት ለማቆምና ዜጎች ሳይቸገሩ ሳይሰደዱ በገዛ ሀገራቸው ስራ እየፈጠሩ መኖር እንዲችሉ የሚያስችል በመሆኑ ሁላችንም ከመተቸት አቃቂር ከማውጣት በጎን ቆመን ከማየት ተቆጥበን በዚህ ጉዳይ ውስጥ እንደ ዜጋ የበኩላችንን እንድንወጣ አደራላለሁ። ኮሚቴው ከዚህ አንጻር ታላቅ ሀገራዊ አደራና ኃላፊነት እንጣለበት በመገንዘብ ስራውን በብቃት እንዲወጣ ከዛሬ ጀምሮ የባንክ አካውንት የመክፈቱ ጉዳይ፣ የቴሌኮም የኤስኤምኤስ መስመር የማዘጋጀት ጉዳይ፣ የኮሚቴ ክፍፍልና ሰብ ኮሚቴ ስራዎች በዝርዝር እየተሰሩ ልክ እንዳምናው ውጤታማ የሆነ ነገር ጀምረን ውጤታማ ስራ እንድንጨርስ እያንዳንዱ የኮሚቴ አባል በትጋት ካለው ኃላፊነት በተጨማሪ እንዲሰራ በሚል ሀሳብ ነው ዛሬ የተመረጣችሁት። አብዛኛው የተመረጠ ሰው ይህንን ስራ ለማሳካት ልምዱም ፍቃዱም ያለበት ቦታም አመች ነው በሚል ነው። የቀሩ ሰዎች ሊኖሩ ይችላሉ። ከግሉ ሴክተር፣ ከአርቱ፣ ከምሁራን በሰብ ኮሚቴ ውስጥ እያሳተፍን ብናሰራ ልክ እንደ ዘንድሮ የተሳካ ውጤታማ ስራ በመስራት ሀገራችንን ወደምንፈልገው የእድገት ማማ ለማውጣት በር ከፋች እድል ከፋች እና ትምህርትም ልምድ የሚገኝበት ስለሆነ በዚሁ መንፈስ ይህ ኮሚቴ ስራውን ፎርማሊ ዛሬ መጀመሩን ለማሳወቅ ነው። ምናልባት የኮሚቴ አባላት ከአሰራር ሂደት እና ወደፊት ከሚጠበቁብን ስራዎች አንጻር የምታነሷቸው ጥያቄዎች፣ አስተያየቶች ካሉ እድሉን ለእናንተ ሰጣለሁኝ። ዋናው የገበታ ለሀገር ፕሮጀክት ግን ኦፊሻሊ ለመላ ኢትዮጵያ ሕዝብ ዛሬ መጀመሩን ለማብሰርና የኮሚቴ አባላትን ለማሳወቅ የተጠራ መድረክ ነው። በኮሚቴ አባላት የሚነሱ ሀሳቦች ካሉ